ያኮራኛል ሁሉም ያኮራኛል ድርሻ ኮራኛ ታሪክ ስናሽ ወገና ባህለ ሁሉም ያኮራኛ የትም ብሄድ የትም በእግርሽ እንደዛ ይከተለኛል ጎንደር ያንቺ ዝና ያኮራኛል ገላለ ያኮራኛል ሁሉም ያኮራኛል ድርሻ ኮራኛ ታሪክ ስናሽ ወገና ባህለ ሁሉም ያኮራኛ ሳዛሽ ባለው የመረዶ ቀበሌ ዱርና ጽፈት አላፊ ነኝ። እኛ ቀበሌ እንግዲህ ድንች በስፋት ስለሚመረት አመራረቱም ደግሞ ሳይንሱን ጠብቆ የሚያመርቱ ቢኖርም አብዛኛው ደግሞ ከመርቷቋያ አብዛኛው ሳይንሱን ጠብቆ ያመርተ ስላልሆነ ይሄን ሳይንሱን ጠብቆ ከሚያመርቱ አርሶ አደሮች መካከል ካቶ ታዴ ልምድ ለመካፈል እየርኩ ነው ተከታተል። አሽታዴ ዛሬ በመስመር ድንች እየዘራ አግኝቻለሁና ይሄን ልምድ ለሌሎች አርሶ አደሮች ለማካፈል ፍቃደኛ ነህ? አወጋሽ ሞገስ አንተም እንኳን መጣህልን ልምዴን ለሌሎችም ለማካፈል ፈቃደኛ ነኝ። እሺ ጋሽታዴ ፍቃደኛ ስለሆንክ አመሰግናለሁ። ያቀረብካቸውን ቁሳቁሶች አንድ ባንድ ልታሳየን ትችላለህ? አወጋሽ ሞገስ ፈቃደኛ ነኝ። ያቀረብካቸውን ቁሳቁስማ አንድ ባንድ አሳያለሁ። ያቀረብኩት ቁሳቁስማ ኮርኪ ይሄው፣ ማዳበሪያው ጥቁርና ነጭ ይሄው ነኝ። ይሄ ደግሞ ከሾርሾር የምንለካበት ነው። ይሄ ሙላው እንዳለ ከዚህ በላይ ደግሞ 30 ሴንቲሜትር የድንች ወርቀት እንደዚህ አርገን ምን ለካበት ነው። በጣም በጥሩ ሁኔታ ነው ገለጽክልኝ ጋሽታዴ። እያንዳንዱ ምን የግባት መጠን ስትነግረት ይችላል መጠኑ? ይሄው ልጋሽ ሞገስ ለአራት ቃዳ መሬት የሚያስፈልግ 20 ኩንታል ድንች ነበረ። የኔ ግን አንድ ቃዳ ስለሆነ 5 ኩንታል ድንች አዘጋጅቻለሁ። የሚያስፈልገው ለአራት ቃዳ መሬት 150 ኪሎ ግራም ጥቁር ማዳበሪያ፣ 117 ነጭ ማዳበሪያ ነበር። እኔ ግን ያዘጋጀሁት 37.5 ጥቁር፣ 29.5 ነጭ አዘጋጅቻለሁ አቅርቤያለሁ። ነገር ግን የኔ መሬት አንድ ቃዳ በመሆኑ 37.5 ጥቁር ማዳበሪያ አዘጋጅቻለሁ፣ ነጭ ማዳበሪያ 29.5 አዘጋጅቻለሁ። ጥሩ ገጸዋል ጋሽታዴ። አጠቃላይ ለአንድ ሄክታር መሬት የሚያስፈልገው የድንች ዘር መጠን 20 ኩንታል ነው። እንዲሁም ደግሞ ወደ ማዳበሪያ ስንመጣ ለአንድ ሄክታር የሚያስፈልገው 150 ኪሎ ግራም ጥቁርና 117 ኪሎ ግራም ነጭ ማዳበሪያ ያስፈልጋል ማለት ነው። ነገር ግን አንተ እንደገለጽከው ያንተ ማሳ አንድ ቃዳ በመሆኗ ለሽ ደግሞ የሚያስፈልጋት 5 ኩንታል ድንችና 37.5 ኪሎ ግራም ጥቁር ማዳበሪያና 29.5 ነጭ ማዳበሪያ ያስፈልጋታል ማለት ነው። እሺ ጋሽታዴ፣ ከግባት አጠቃቀም ጋር ተያይዞ መብዛቱም ሆነ ማነሱ ሊያስከትል የሚችል ጉዳት ተረግረ ትችላለህ? እሺ ጋሽ ሞገስ፣ የጠየቀኝ ጥያቄ ጥሩ ጥያቄ ነው። ሲበዛም ጉዳት አለው፣ ሲያንስም ጉዳት አለው። ጋሽ ሞገስ ትክክል ነው። አሁን የሚጠቅም በአግባቡ ሲጠቀም ነው ምርት የሚሰጥ እንጂ ያላገበ ተጠቀምበት ጠቀሜታው ይጋሽባል፣ ተበዛ ይጋሽባል። በትክክል አረግዶ ደግሞ ምርት ይሰጣል። እንዲያውም በበዛ ቁጥር በጎርፍ ይጠረግ ይሄድና አካባቢን ይበክላል። እሱ ጉዳት አለው ነው። በፀሐይ ብርሃንም ስለሚተን የአካባቢ ብክለትን ያስከትላል። አዎ ጋሽታዴ፣ በሚገባ ነው የገለጽከው። መብዛቱም ሆነ ማነሱ ጉዳት አለው። ሁለታቸውም የምርት መቀነስን ያስከትላሉ። ማነሱ ስንመለከት በሰፊው የምርት እጥረት ያስከስታለኝ። መብዛቱን ስናመለከት ደግሞ ከኢኮኖሚ አንጻር አዋጭነት የለውም። ሁለተኛ ደግሞ የአካባቢ አየር ንብረትን በበዛ ቁጥር ወደ ወንዞች እየገባ ጉዳት ያስከትላል ማለት ነው። እሺ ጋሽታዴ፣ በጥሩ ሁኔታ ነው እየገለጽከው ያለው። የዩሪያ ማዳበሪያ አጠቃቀም ግን እንዴት አድርገን መጠቀም እንደምንችል ትገልጽልኝ ትችላለህ? ጋሽ ሞገስ ጥሩ ጥያቄ ነው የጠየከኝ። በዘር ጊዜ ጥቁር ማዳበሪያ ሙሉ በሙሉ ነው የምንጠቀምበት። ነጩ ማዳበሪያ ግን አብረን እዛ ግማ አንድ እጅ እናደርግና ሁለተኛውን እጅ በበቀለ በሁለት ሳምንት እህሉ በበቀለ በሁለት ሳምንት ሶስተኛውን ደግሞ ሲያብብ እህሉ ሲያብብ እናደርገዋለን።
መልካም በጥሩ ሁኔታ ገልጸዋል ጋሽ ታዴ። ስለ ግባት መብዛት መሆነ ማለስ የሚያስከትለውን የጎንዮሽ ጉዳይ ችግር በትክክል ገልጸዋል። እዚህ በተጨማሪ ደግሞ ስለ ድንች ዘር አጣጣል ታሳየን ትችላለህ? እሺ ጋሽ ሞገስ፣ የጠየቀኝ ጥያቄ ጥሩ ነው። ከወደ ዘሩ ከመግባታችን በፊት ማሳዬ 3 ጊዜና 4 ጊዜ ታርሶ የተሰናዳ ነው። እናም እኛ የድንች ዘር ስንጠቀም መካከለኛ ክብደት ያለውና ቡንቅል ያወጣ ነው የምንጠቀመው። እናም የሚዘሩ የድንች ዘሮች 4-5 ያጎጠጎጡ ቡንቅል ያላቸውና ቡናማ መልክ ያላቸው እንጠቀማለን። መልካም ጋሽታዴ፣ በደንብ በትክክል ገልጸዋለኝ። ወደፊት ከዘር ከመግባታችን በፊት ማሳው እንዲህ ከ3 ጊዜ እስከ 4 ጊዜ መለስለስ መቻል እንዳለበትና የድንቹ የዘር መጠን ደግሞ መካከለኛ መሆን እንዳለበት፣ ያም በመጠን ስንገልጸው ከ50 እስከ 75 ግራምና ቡናማ ቀለም ያለው ከ4-5 ቁንጉል ያላቸው ዘሮችን መርጠን መዝራት መቻል እንዳለብን ማለት ነው። ይሁሉ ሞገስ፣ ድንች በሁለት አይነት ይዘራል፣ ለምግብ የሚሆንና ለዘር የሚሆን። አዘራሩ ከሾርሾር 75 ሴንቲሜትር ነው፣ ከድንች ርቀት 30 ሴንቲሜትር ነው። መልካም እናመሰግናለን። ጋሽ ታዴ በደንብ ገልጸዋል የድንች አዘራር ዘዴ። እናንተ የምትጠቀሙበት ለምግብነት የሚያስፈልገውን ዘዴ ነውና ይህን በተግባር እየዘራ ልታሳየን ትችላለህ? የጣልክ ድንቹን? እሺ ጋሽ ሞገስ፣ አሁን ያልከኝንማ በጋራ እናየዋለን። ያው ጋሽ ሞገስ አሳየ እንዳልከው ከሾርሾር ይሄ እንደዚህ ብሎ 75 ሴንቲሜትር ነው። በክንድ ስንለካው አንድ ክንድ ከስንዝር ማለት ነው። እንደዚህ ነው አንለካኩ። ጋሽ ታዴ የነገርከኝ ነገር ሁሉ ያሳየኝ ነገር በጣም መልካም ነገር ነው። ከመስመር መስመር እንግዲህ ለድንች የሚጣለው አጠቃላይ ለምግብነት ከሆነ 75 ሴንቲሜትር ያልካት በዚህ መልኩ እየተጠቀማች ከሆነ እጅግ በጣም ቆንጆ ነው። አዟችሁ ቀጥሉበት። በተግባር አሳየ እንዳልከው ድንች እንደዚህ ርቀቱ 30 ሴንቲሜትር ነው። እንደዚህ ይጣላል፣ እንደዚህ ይጣላል። ከዛ ደግሞ ማዳበሪያው በዚህ በኮርኪ አንዳንድ ትናተኝ እንደዚህ አንዲት ጣት ርቃ ታረጋለህ። ከዚህም እንደዚህ አንዲት ጣት ራቅ አርገህ ታረጋለህ። አረጋለሁ ወይም እንደዚህ ይሆናል ማለት ነው። እሺ መልካም ጋሽ ታዴ፣ ስለ ድንች ሰብል አመራረትና አጠቃቀም በደንብ በሰፊው ልምድህን አጋርተኸኛልና ሌሎች አርሶ አደሮችም እንዳንተ ተሞክሮና ልምድ ይወስዱ። የምታስተላልፈው መልእክት ካለ ድሉ ልስጥ። እሺ ጋሽ ሞገስ፣ እኔ ለህብረተሰቡ የማስተላልፈው መልእክት ቢኖር ድንች ትልቅ ጠቀሜታ አለው። ድንችን በመስመር ለመዝራት ከሾርሾር 75 ሴንቲሜትር እንዲርቅ፣ ከድንች ድንች 30 ሴንቲሜትር እንዲርቅ ይሄን አስተምራለሁ፣ በደንብ አድርጌ ማስተምር። እናም ሁሉም ህብረተሰብ በዚህ ዘርቶ በዚህ መልኩ እንዲጠቀም መልእክቴን አስተላልፋለሁ። ጋሽ ታዴ ጊዜን መሰዋት አድርገህ ተሞክሮና ልምድን ስላሳየ እጅግ አመሰግናለሁ። በላ አንተ የጀመርከውን ስራ ጨርስ፣ ድንች እንጣል። እኔ ሞዴሉ ዳጎጥ ልሄድ ነው። አይዞ ሰላሙ። እሺ ጋሽ ሞገስ፣ መጥተህ ስለጎበኘኝና ስላየህን በጣም አመሰግናለሁ። መንግስትም የግብርና ዋስትና የሰጠነ ለዚህ ነው። በጣም እንዳትለዩን፣ ጎብኙን። በስተመጨረሻ በዛሬ ውሏችን ከሞዴል አርሶ አደር አቶ ታዴ ጋር ተያይዞ በድንች ሰብል አመራረት ፓኬጅ ጋር በምክር ሀሳቡ መሰረት ግብዓትን በመጠቀምና በመስመር በአግባቡ 75/30 በሚለው ምክር ሀሳብ መሰረት በመዝራት የድንችን ምርታማነት ለመጨመር ይህን ተሞክሮ ከሱ ወስዳችሁ እንድተገብሩ ስንል መልእክታችን እናስተላልፋለን። ድንችን በመስመር ስንዘራ የምንከተላቸው ዋና ዋና የትግበራ ነጥቦች፣ አንደኛው የትግበራ ነጥብ ለምግብነት የሚውል የድንች ዘር በምንዘራበት ጊዜ የዘር መጠኑ ከ18-20 ኩንታል በሄክታር ያስፈልጋል። ሁለተኛው የትግበራ ነጥብ ያልሞተና መብቀል የሚችል የዘር ውፍረቱ ከ35-55 የሆነ እንዲሁም የዘር ክብደቱ ከ50-75 ግራም የሆነና በአንድ ድንች ውስጥ ከ4-5 ቁንቁሎች ያሉት መሆን መቻል አለበት ማለት ነው። ሶስተኛው የትግበራ ነጥብ ለድንች ሰብል የተመረጠ ማሳ ከ25-30 በሆነ ጥልቀት ከ3-4 ጊዜ የታረሰ መሆን መቻል አለበት ማለት ነው። አራተኛው የትግበራ ነጥብ በመኸር ወቅት የድንች ዘር ስንዘራ ከሰኔ ወር መጀመሪያ እስከ ሰኔ ወር መጨረሻ ባሉት ጊዜያት ውስጥ የዘር ስራ መከናወን መቻል አለበት። አምስተኛው የትግበራ ነጥብ ለምግብነት የሚውል የድንች ዘር ስንዘራ 75 ሴንቲሜትር በመስመር መካከል፣ 30 ሴንቲሜትር ደግሞ ከተክል ተክል መካከል አድርገን አራርቀን መዝራት መቻል አለብን ማለት ነው። ስድስተኛው የትግበራ ነጥብ ማዳበሪያን በምክር ሀሳቡ መሰረት በትክክለኛው በመጠቀም የአካባቢ ብክለትን መቀነስ አለብን። ስላዳመጣችሁኝ አመሰግናለሁ።